ቤተሰቦችን ራሱ ለሱ እንትን እያልኩ እሱን እየረዳሁ ማለት ነው ብርሽ የታለ ሲሉኝ አለላችኋል። እኔ ግን አንድ ቀን እንትን ብዬ አላቅም፣ ለራሴም ብዬ አላቅም። ከዛ አልነግረኛ አለ። ለምንድን ነው ብዬ መቼ ትመጣለህ መቼ ጅዳ ትገባለህ እያልኩ ጨቀጭቀዋለሁ። እሺ እገባለሁ ችግር የለውም አሁን እቺ እንድስራ ብዬ ነው ይለኛል። ለካ እሱ ኢትዮጵያ ሆኖ ከዛ ሁልጊዜ ከኔ ጋር ይጨቃጨቃል። ከዛ አንተ ለምድም ትጨቃጨቅ ከፈለግ፣ እሷ ደግሞ እዚህ ያለ መስሯት ማለት ነው። ከፈለግ መተህ ተጋቡ፣ አንድ ላይ ሆኑ። በሩቅ ሆነ ለምንድን ነው የት ነው ያለች የት ወጣች የት ገባች ትላለህ። የአረብ ሀገር ኑሮ አንተ ኑረህበት ታውቀዋለህ። ሰው የሌለው ሰው በጣም አስቸጋሪ ነው። የኔ ብሎ ያልያዘ ሰው በጣም አስቸጋሪ ነው። ስለዚህ ለምንድን ትጨቃጨቃት ትለዋለች። አይ እኔማ እመጣለሁ ይላታል። አልነገራትም፣ ሶስት ጊዜ ተይዞ መሄዱን ማለት ነው። ከዛ በቃ ምን አለኝ፣ አራተኛ እመጣለሁ ይለኛል። ደግሞ ማለት ነው አራተኛ እመጣለሁ ያለኝ ከእንግዲህ በኋላ እኔ ኃላፊነቱን አልወስድም። እኔ ደክሞኛል። ከአንድ ሶስት ጊዜ ሞክረው ልንገናኝ አልቻልንም። ስለዚህ እዛው ስራ ጀምር፣ ስራህን ስራ፣ እዛው ኑር፣ እመጣለሁ አልኩትኝ። ከዛ እመጣለሁ ስለው መቼ ትመጫለሽ? ሁሉም ነገር ሲስተካከል እመጣለሁ። ሁሉም ነገር እስከሚስተካከል እንዴት መቼ ይስተካከላል? አንቺ ካልመጣሽ ስራ ብጀምርም አንቺ ከሌለሽ ምን ዋጋ አለው ይለኛል። እና እሱ ሰዎች የሚነግሩትን ነገር ይዞ በቃ ውስጡ ቅር ብሎታል። እኔንም ጠልቶኛል፣ ከውስጡ አውጥቶኛል። ግን እቺ ቃል የምትባለው ነገር አለች። ስለዚህ ያቺ ቃል የተባለችውን ለማክበር ማለት ነው እሱ ሀሳቡ። እኔን ጠልቶኛል፣ እኔም ደግሞ በሰዓቱ ጠልቸዋለሁ። ግን የድሮ ፍቅሬ ባይመለስም በቃ እኔ አሁን እንደማይሆነኝ አውቃለሁ። ነገር ግን ለምን ሰዎች ብዙ ነገር ብለውታል፣ ነግረውታል። ከኔ ጋርም ብዙም ተጨቃጭቀናል። የድሮ ፍቅር የለም ወጥቷልኝ። ግን በቃ እኔ እሱ በእኔ ሰበብ ስለሆነ ለሶስት ጊዜ የተያዘው እሱ ደረጃ እንዲይዝ ስራ እንዲይዝ ብቻ ነው የምፈልገው የነበር። ግን እኔ ደከመኝ፣ በቃ አራተኛ አሁንም እመጣለሁ አለኝ። ያው እኔ ካሁን በኋላ አልችልም፣ ወይ እሞታለሁ ወይ እሰራለሁ አለ። ይሄን እኔ ይሄን ቃል ብዬ አልገባልህም አልኩት። ደወልኩና ለእናቱ ነገርኳት። እኔ ካሁን በኋላ ልጁን አልቀበልም እና ስለዚህ ያዡ እዛው ስራ ይጀምር፣ ከቻልኩ የምችለውን ያህል እረዳዋለሁ፣ ይህ ስራ ስለዚህ እዛው ይስራ፣ እዛው ይቀመጥ። እኔ ግን ካሁን በኋላ እኔ እመጣለሁ፣ እዚህም አልቆይም፣ ደክሞኛል። እንደገናም ደግሞ ከአንድ የሶስት ጊዜ ሞክሮት ሊሳካ አልቻለም። ስለዚህ መጨረሻውም ከሶስት በላይ የሆነ ነገር በጣም አስከፊ ሊሆን ይችላል። ስለዚህ እኔ ይህን ቃል ብያለሁ፣ አልገባም፣ እዛው ያዥው አልኳት። ከዛ መቼ ትመጫለሽ ይለኛል። ሁልጊዜ እመጣለሁ እለዋለሁ። ከዛ እሺ ብር ምችለውን ያህል እልክልሃለሁ ስለው 100 ሺህ ብር አለሽ አለኝ። እንኳን 100 ሺህ ብር 10 ሺህ ብር ቡኬ ላይ የለም ማለት ነው። ስንት አመቴ ነው? 9 አመቴ። እናቴን እንኳን አንድ ቀን በስነ ስርዓቱ እንትን ብያት አላቅም። አባቴን ማጭራሽ እንደሆነ እናቴ ጋር ስለተለያየ አባቴን ምንም እንትን ብየው አላቅም። ግን እናቴ ያሳደገችኝ ስለሆነች እና አሁን ቤተሰቦችም ራሱ የሚያውቁት እንደተጋባን ነው። ይህን ሁሉ ጉድ አያውቁም። ይህን ሁሉ መክሰሬን መውጣት መውረዴን አያውቁም። ግን እኔ ደግሞ ዝም ያልኩት በቃ እንገናኛለን፣ ነገሩ ሲስተካከል እናገራለሁ እውነቱን ብዬ ነበር። ግን አለ አልሆነም፣ አላደረገውም፣ ሊሳካም አልቻለም። ስለዚህ 100 ሺህ ብር ላኪልኝ አለኝ። 100 ሺህ ብር የት አምጥቼ በየወሩ የምችለውን እረዳሃለሁ፣ እዛው ስራ ጀምር አልኩት። ስራ ሲጀመር እኮ በርከት ያለ ገንዘብ ካልተያዘ አይሰራም አለኝ። ጓደኛው ጋር ደውዬ ለምንድነው ማትመክረው ስለው እሱ ራሱ ተሻርከው የሚሰሩት ስራ አለ። እሱንም ደግሞ አዋተው ብር ማለት ነው። እሱንም ደግሞ 60 ሺህ ብር ከዛ በላይ ነው የሚያስፈልግ አለኝ። እኔ አሁን እንኳን 60 ሺህ ብር 6 ሺህ ብር የለችኝም፣ 5 ሳንቲም የለኝም። ለምን የለኝም? በቃ አልቋል። ብርም 5 ሳንቲም የለኝም። እኔ ለሱ ሰጠሁትም እንዲህ አደረኩ አወጣሁ አወረድኩ አላልኩትም። ግን በቃ እኔ ብር የለኝም። ስለዚህ በየወር ምሰራውን ካገኘሁ ከምችለው አካፍለዋለሁ አልኩኝ። ስራ ጀምራለሁ አለኝ። ምን ልስራ ይለኛል። እኔ እዛ ቁጭ ብሎ ወንድ ልጅ እሱ ያለበትን ቦታ ያውቀዋል። እሱ መስራት
ሲገባው ምን ስራ ልስራ እንጂ ምከሪኝ ይለኛል። ከዛ ሁል ጊዜ ብር ላኪ ይላል። መቼ ትመጫለሽ? እኔ እመጣለሁ እለዋለሁ እና እመጣለሁ ስለምለው አሁን በቃ ብዙም አይደለንም፣ መቼ ትመጫለሽ? ፍቅራችን ብዙም አይደለም፣ ተነቃቅተናል። በቃ እኔ ደክሞኛል፣ ምንም እንትን የለውም። እናቱ መቼ ትመጫለሽ አለች። እመጣለሁ አልኳት፣ ግን ስራ ይያዝ አልኳት፣ ብር ላኪለት አለች። እሺ የምችለውን ያህል እረዳለሁ አልኩኝ። ግን አሁን እስካሁን ይሄው አመቱ ኢትዮጵያ ከገባ አመቱ ነው፣ አንድ ስራ አልጀመረም፣ ቁጭ ብሎ አለ። የኔን እጅ ይጠባበቃል። ከዛ ምን አልኩትኝ፣ በፊት ከስንት ወር በፊት ነው ሲጨቃጨቀኝ፣ ከልጁ ጋር ነሽ ያለሽው፣ ስራ ቦታ ማትሄጅም ስራ ምናምን ይለኛል። እኔ ያለሁትን ህይወት እኔ ራሴን የማውቀው ማለት ነው። ወድጄው ፈልጌው አይደለም፣ ግን በቃ ምንም ነገሮች ከነገሮች ከማልፈልጋቸው ነገሮች ሊያወጡኝ አልቻሉም። እና ሲጨቃጨቀኝ ምን አልኩት፣ አንተ እወዳታለሁ፣ አፈቅራታለሁ፣ አገባታለሁ ካልክ ሂድና ኒካህ ሰር፣ ቀለበት ሰርልኝ አልኩት። ቤተሰቦቼን አሁን አራተኛ መጣበት አለው የምትለውን 2000 ብር ልስጥህ፣ በኢትዮጵያ 20 ሺ ብር ይሆናል። ሂድና ቤተሰቦቼን ቀስ አድርጌ እነግራቸዋለሁ፣ እንዳልተጋባን አስረዳቸዋለሁ። ሰው ይዘህ ሂደህ ኒካህ ሰርና ከዛ በኋላ ጠብቀኝ ስለው ተሳደበ። እዛ እኔ ኒካህ አስረሽ እኮ እንደዚህ መጨማለቅ አለ መሰለሽ ብሎ ተሳደበ። አንቺ ባለዬ ይለኛል፣ አንቺ እርኩስ፣ አንቺ ልክስክስ ይለኛል። ግን ዝም እለዋለሁ። ሲሰድበኝ እኔ አልመልስለትም። ለምን? እኔ እሱን ማስከፋት አልፈልግም። እሱንም ባይሆንም ተፈጥሮ የኔ ሰው ቢያስከፋኝ፣ 100 ጊዜ ቢያስከፋኝ፣ እኔ ለሰው መጥፎ ቃላት መመለስ አልወድም፣ በተፈጥሮ ማለት ነው። አልቅሼ ዝም እላለሁ እንጂ መጥፎ ቃላት አልመልስም። እና አንቺ ልክስክስ፣ አንቺ ባለዬ ይለኛል። ግን እኔ በቃ እንትን አለው፣ መጥፎ ቃላት አልመልስለትም። ይሄን አድርገኛል፣ ይሄን ብለኸኛል ብዬ እንትን አልለውም። እና ሰዎችም ይነግሩታል። ስለዚህ በሁለታችን መሀል በጣም ቅሬታ ተፈጠረ። ሁልጊዜ ይጨቀጭቀኛል። ከዛ ከምትጨቀጭቀኝ ሄድና ኒካህ ሰር አልኩትኝ። ኒካህ እመጣበታለሁ የምትለውን ለምሽዋር ምከፍልልህን ብር ሄድና 20 ሺ ብር ይሆናል። በአየርም ከፈልግ በአየር አድርሶ ይመልሰሃል። ቤተሰቦችን አስረዳለሁ። ኒካህ ሰር ስለው ኒካህ አስሮ እዛም መጨማለቅ አለ መሰለሽ ወይ ይለኝ አለኝ። እሺ አልኩት፣ ችግር የለውም አልኩት። እሺ ቆይ አለ። መጨረሻ ላይ ደግሞ ቆይ እስኪ ሰው ልጠይቅ አለ። እሺ አልኩት። ሰው ጠይቅ ያለሁና አይቻልም፣ እሷ ሌላ ሀገር፣ አንተ ሌላ ሀገር ተብሎ ኑረህ እያላችሁ እንደዛ ሆኖ ኒካህ ማሰር አይቻልም፣ ቀለበት ማሰር አይቻልም ብለዋል አለኝ። ሰዎች እንደዛ ሆኖ እየተጋቡ አይደል? ለምንድን ነው አንተ በአካል ከሄድክ ምን ችግር አለው ስለው አይቻልም ተብሏል። አይቻልም አለኝ። የማያውቅ ሰው ጠይቀህ ነው ስለው ልክስክስ፣ አፍሽን ዝጊ ብሎ ተሳደበ። ዝም አልኩት እኔም። ከዛ እንዳትመጣ አልቀበልህም አልኩት። እንደዛ ከሆነ አልቀበልህም፣ አንተም እየመጣህ አትስደበኝ አልኩት። እሺ ብሎ ዝም አለ። ከዛ ምን ይለኛል? ብር ላኪ፣ ስራ ልጀምር ነው፣ ከ30 እስከ 40 ሺ ብር አለኝ ደግሞ መጨረሻ ላይ። ከዛ አንድ 10 ሺ ብር ስልክ፣ አንድ 15 ሺ ስልክ፣ ወደ 25 ሺ ብር አለ። ከዛ 25 ሺ ብር አለ፣ አሁን ይጎላል አለ። ስራ ልጀምር ነው ጨምሬ። ከዛ ጓደኛዬ ጋር ያለውን ብር ልልክለት ስል እሷን በጎን ደውልና የት ነው ያለች፣ ምንድነው እየሰራች ያለች ብሎ ሲጠይቃት መታ ነገረች ለኔ። ከዛ ሁሉን ነገር ነገርኳት፣ ከአንዴ 3 ጊዜ መያዙንና ለእሷ እንደደበቅኳት ይቅርታን ጠይቄ ነገርኳት። በጣም ተናደደች እሷ። አንቺ እዚህ ኢትዮጵያ ሆኖ ነው እንዴ እኔን እዚህ ነኝ እያለ ሚለኝ? አንቺ ምን አይነት ሰው ነሽ አለች። ምን አይነት አይምሮ ቢኖርሽ ነው አለች። እንኳን አንቺ ለማታውቂው ሰው ገና ይሆነኛል አይሆነኝም ብለሽ ገና ማንነቱን ያላወቅሽው ሰው እንደገናም ደግሞ እሱ የሌላ ብሔር ተወላጅ ነው፣ እኔ የአማራ ብሔር ተወላጅ ነኝ። በጣም ርቀት አለው ሀገሩ ማለት ነው። እኔ ስለ እሱ ማንነት አላቅም፣ ሁሉን ነገርም አላቅም። እና እንኳን እሱ ገና የማታውቂውን ነው እና
አሁን አገር ቤት ምን እያደረገ ምን እያሰራ እንደሆን ማታውቂውን? እኔ የእናቴ ልጅ ወንድሜ መጥቶ ደግመህ ብትመጣ ስልኬን አታገኝ እኔንም አታገኝ አታውቀኝም ብዬ ነው ያልኩት። አንቺ ከአንድ ሁለቴ ሲያዝ ከሁለት ሶስት ጊዜ ሲያዝ አንቺ በቃኝ ብለሽ ፊትሽን አዞሪ ማለችኝ፣ ተቆጣችኝ ማለት ነው። እና ለምን አልነገርሽኝም? ነግረሽኝ ቢሆን እኔ ያስቆምሽ ነበረ። ግን ምን አይነት አንቺ ድንጋይ ነገር ነሽ አለችኝ፣ ተቆጣች እሷም። ከዛ ተይው እሱን ተይ በቃ ተይውና የራስሽን ህይወት ኑሪ አለችኝ። እና አሁን እሱና እኔ በጣም ቅሬታ ነን። ከዛ መጨረሻ ላይ ከነገርኳት በኋላ ተደዋውለዋል። ከዛ ለእሷ ምን ይላታል? ልጅቷ አትረባም ነይ ይለኛል ሁልጊዜ፣ በፊት ማለት ነው። ነይ መቼ ነው ትመጭ? ይሄ ኮሮና መጥቶ ተዘጋ። ከዛ ሲከፈት አልኩት። ከዛ ለእሷ ምን ይላታል? ትምጣ ይላታል። ከዛ እንደነገርኳት ነገረችው። ከዛ አልተቀየመችውም፣ ዝም አለችው። ከዛ ለእሷ ደውሎ እሷ ከልጁ ጋር ነው ያለችው፣ ስለዚህ መርባት አትረማም ልጅቷ። ግን ለምን ነው ታዲያ? ለምንድን ነው ነይ የምትላት? አንደኛ ብር የላትም፣ ሁለተኛ ደግሞ አንተ ስራ የለህም። ከሱ መታ የቤተሰብ ሸክም እንጂ ሌላ ምን አለ? ለምንድን ነው ነይ የምትላት? ስሪ አትላትም እንዴ ስትለው እና ታገባታለህ ስትለው፣ አዎ አገባት፣ ማግባቱን አገባታለሁ አለ። ደነገጠና ልጅቷ መርባት አትረማም፣ ግን እንዳትነግሪያት መርባት አትረባም ልጅቷ። እና ታገባታለህ ስትለው፣ አዎ ማግባትማ አገባታለሁ አለ። እና ይሄኛው ልጅ ደግሞ ከአሁን በፊት ለረዥም ጊዜ ላግባሽ ብሎ ይጠይቀኛል። እኔ ደግሞ ከዚህኛው ልጅ ጋር ልቤ ስላለ እሽም አላልኩት፣ እምቢኝም አላልኩት፣ ዝም አልኩት። ከዛ ሰው ሁሉ በቃ በእኔ ፈረደ። አሁን ማለት ነው ለምንድን የፈረዱት? ምን አይነት ሰው ነሽ አንቺ? ለማታውቂው ሰው ገና ይሆናል ብለሽ ላሰብሽው ሰው፣ ለማይታወቅ ሰው እንዴት ነው ከአንዴ ሶስት ጊዜ ደከምሽ? ሁለት አንዴ መቼም ሁለቴ ድከሚ፣ ከዛ ሶስተኛ ሲሆን አሁንም ደግሞ አታይም አታርፊም አሉኝ። እና ይሄኛው ደግሞ ላግባሽ ብሎ ጠይቆኝ ካሁን በፊት ዝም ብየው ነበረ። አሁን ሁሉም ሰው ተቆጣኝ። ይሄ የመጀመሪያው ጓደኛዬ ደግሞ ምን ይለኛል? እቃ ገዝቻለሁ ምናምን ስለው ላኪው ወደ እኔ ይለኛል። እንዴት ስለው፣ ምን እናትሽ ጋር ነው እንዴ የምትኖሪው? እኔ ጋር እኮ ነው ይለኛል አለኝ። ከዛ መጨረሻ ላይ በቃ ጓደኛዬ ስትቆጣኝ ለእህቴ ሁሉን ነገር አስረዳኋት። እህቴ ለምን ዝም ብለሽ የራስሽን ህይወት ኑሪ አለችኝ። የራስሽን ህይወት ኑሪ፣ ስለዚህ እሱ ከሰራ ስራ ካልሰራ የራስ ጉዳይ በዩ። እኛ ደግሞ የተጋባሽ መስሎን ነው። እና እንደዚህ ከሆነ ነገሩማ ወንድ ልጅ ነው ይስራ፣ የራሱን ስራ ይስራ። እና አንቺ የራስሽን ስራሽን ስሪ ቀጥ ብለሽ፣ እሱን ተይው ዝም በይው። አላህ ካለ ትገናኛላችሁ፣ አላህ ካላለ ላትገናኙ ትችላላችሁ። የራስን ስራ ብለሽ ዝም በይው። እኔ ደግሞ እልክልሃለሁ ብዬ ቃል ገብቼለት ነበር፣ ግን አሁንም ራሱ እንዳለ ቁጭ ብሎ ነው ያለ። ግን ቁጭ ብሎ የሚሆን አይሆን አላቅም፣ እርግጠኛ አይደለሁም። ለምን ማቀው ስለሱ ታሪክ የለም አላውቀውም። እሱ እዚህ የኔን ህይወት ታሪክ ሲያጠና ይውላል። እኔ ማንንም አልጠይቅም፣ ማንንም አላቅም። እና አሁን ልጁ ጋር ነው ያለሁት፣ እዚህኛው ማለት ነው። እና እሱ ላግባሽ ብሎ በፊት ጠይቆኛል። እና አሁን ይሄኛው ደግሞ ቃል አለብኝ፣ ቃልሽ እንዳታፈርሽ ሲለኝ ነበረ። አሁንም ቃል አለብኝ። አዎ ግን ጠልቶኛል አውቃለሁ። ብንገናኝም ቅሬታ ስላለ ሰላም ፈጥረን የድሮ ፍቅር መጥቶ አንኖርም። እሱ ነይ ይላል ሁልጊዜ። ነይ የሚለው ለምንድን ነው? እዚህ ሌላ ሰው አግብቼ ሌላ ህይወት እንዳልኖር፣ በቃ እኔ እንዳልጠቀም እልክ ነው። ከዛ ምን ይለኛል? አሁን መጨረሻ ላይ ቀለበት ማሰር ፈልጋለሁ ሊሄድ ነው ይለኛል። ለምን ድሮ አይሆንም ብለሃል፣ አሁን ደግሞ እኔ አሁን ከቤተሰቦች ጋር የምማከረው ነገር አለ፣ ስለዚህ አሁን አያስፈልገኝም አልኩት። ምንድን ነው ችግሩ አለኝ። አይ ተው ለራሴ ነው አልኩት። ንገሪኝ፣ እኔ ማወቅ የለብኝም አለ። አይ አያስፈልግም አልኩት። እና ንገሪ ጨርሽና ደውልኝ፣ እኔ ለቤተሰቦች ተናግሬያለሁ
አንቺም ንገሪያቸውና ሄጄ ቀለበት አስራለሁ። ለምንድን ነው ይሄ ሁሉ ነገር? ቀለበት እውነት እኔን ሊያገባ ፈልጎ አይደለም፣ ግን ይሄኛውን ልታገባ ነው ብሎ ሰምቶ ማለት ነው። እና እሱ ሀሳቡ ቀለበት ካሰረ ማንም ሰው ጋር እንግዲህ ኒካህ ከታሰረ አንዴ አንድ ሰው ከኒካህ በላይ ኒካህ ማድረግ አይችልም። ስለዚህ በኒካህ በሱ ስር ካለው ነገም እኮ ኒካህ ሳያወርድ ቢጠፋ የት አገኘዋለሁ? አላቅም። አስራለሁ አለኝ አይሆንም አልኩት። አሁን እጠብቃለሁ፣ መልስሽን እጠብቃለሁ ብሎ ይሄ ወር ሆኖናል በጥበቃ። እኔም ብዙም አላናግረውም፣ ችላ ችላ ተባብለናል። እንዳልተው እኔ እንጃ አላቅም። እህት ወንድሞች ምን ትመክሩኛላችሁ? ይሄኛው ደግሞ ላግባሽ ብሎ ጠየቀኝ። እህቴን ስነግራት በዚህኛው ተናድሽ ይሄን ብታገቢ አንቺ ወደፊቱን እሰብ ያለችኝ፣ ግን እኔ ያለሁት ህይወት እኔ ራሴ አውቃለሁ። እኔ እንጂ አላውቅም። ከዚህ ጋር ብንገናኝም ፍቅር ኑሮን አንኖርም። ለምን መቀያየም አለ በውስጥ? በቃ በጣም ተበሳስለን፣ እሱም ጠልቶኛል። እኔ የጠላሁበትን ነገር በሰዓቱ ተኮርፌ ያለው በሰዓቱ በጣም ተቀይሜ ቅር ብሎኛል። ይቅርታ ተደራርገን ተቀጥለናል፣ ግን እኔ ለሱ በንጹህ ልብ ልቀርበው አልቻልኩም። አሁን እኔ ሀሳቤ ማለት ነው የራስህን ህይወት ኑር ለማለት እፈልጋለሁ፣ ግን እንደማንኋዋን አውቃለሁ፣ ግን እንዳትክጂ እንዳትክደ ተባብለን ቃል ተገባብተናል። ቃሌን እንዳላከብር ደግሞ ነገሮች ሁሉ በጣም ከባድ ሆነውብኛል። እኔ እንጃ አላቅም ምን እንደምል ማለት ነው። ይሄኛው ልጅ ደግሞ አሁን 5 ሳንቲም የለኝም እኔ ደክሞኛል ማለት 9 ዓመት ማለት ቀላል ነገር አይደለም። እና ማለት ነው ያለሁባት ቦታ የሆነች የተወሰነች ከተማ ነች፣ ትልቅም አይደለች ትንሽም አይደለች። እና ስራ ቢኖርም ቀለል ያለ ስራ ነው። ግን ወደ ጅዳ ጓደኛዬ አሁን ነይ ትለኛለች። እዛ ሂጄ ለመስራት ደግሞ ፎቅና ምድር ነው ሁል ጊዜ የሚኖረው፣ ከባድ ነው ስራው። ያን ስራ የምሰራበት አቅም ጉልበት ደግሞ የለኝም። እኔ ደከመኝ በቃ። ወይ ትዳር አልያዝኩም፣ ከእሱ ጋር አልተገናኘውም፣ ወይ ገንዘብም የለኝም። በቃ እኔ እንጃ አላቅም። በጣም ግራ ገባኝ። ይሄኛውን እንዳላገባው የዚህኛው ቃል አለብኝ። የዚህን ቃል ደግሞ አክብሬ እቀርባለሁ እንዳልን ቃሌን ላከብር ያላደረጉኝ ነገሮች በጣም ብዙ ናቸው። ከነገሮች እርቃለሁ፣ ከነገሮችን አስተካክላለሁ ስል እንኳንም ሊያርቁኝ እንኳንም ከእሱ ጋር ሊያቀርቡኝ የባሰ እሱም ይርቃል፣ እኔ እከተላለሁ። በቃ አሁን ነኝ ይላል። አገር ቤት ብገባ ምንድን ነው የማደርገው? አንደኛ አይፈልገኝም አውቃለሁ፣ ሁለተኛ ስራ የለውም ብር የለኝም። በጣም ሌንጃላቅ ግራ ገባኝ። ሰዎች ሁሉ ደግሞ ምን ይሉኛል? በዚህኛው ታምተሻል፣ በቃ ያንኛው ከአንድ 3 ጊዜ ታግለሽለታል፣ ከ3 ጊዜም በላይ በላይ ከበላይም በላይ ታግለሻል፣ ረድተሸዋል፣ አይዞ ብለሸዋል፣ ይበቃሻል። ስለዚህ ይሄኛውን ታምተሽበታል፣ አብረሽም እየኖርሽ ነው። እንደገናም ደግሞ ላግባሽ ብሎ እየጠየቀሽ ስለሆነ እሱን አግብተሽ ኑሪ ያንተ ይው ይሉኛል። እኔ በጣም ግራ ገባኝ። ምን ልለው እንደምችል አላቅም። እኔ በጣም ከባድ ነው። በእኔ ደረሰ አይደረስባችሁ። አንዳንዴም እድል ሲቀና ወይ የሱ ወይ የኔ እድል ሲያገዝ ጥሩ ነበር። ጭራሽ የኔማ ደግሞ አላቅም። ግን አልሐምዱሊላህ አለኩልሃል። በጣም ከበደኝ፣ በጣም ጨነቀኝ፣ ደከመኝ። ሀገር ቤት መግባት ፈልጋለሁ። ምን ይህን ይዤ ነው የምገባው? እዚህ እንዳልሰራ ደክሞኛል። እሱ ስራ ኑሮት ወይም ንጹህ ፍቅር ኑሮን ቢሆን ደግሞ ብገባ መቼም እሱ ጋር እኖራለሁ እላለሁ። ግን አሁን በጣም በጣም ከባድ ነው። አላቅም እኔ እንጃ ወላሂ።
ከምንም በላይ ሸክም የሆነኝ ህይወቴ በቃ እና ከዛ ወዲህ ይሄ ልጅ አሁን አብሬው ብኖርም ራሱ ማለት ነው አብሬው ብኖርም ራሱ ልጁን ከመጠን በላይ ስወደው ኑሬ የዛኔ ሲነግሩኝ በጣም ከውስጤ ስለወጣ ወንድ ወንድ መስሎ አይታየኝም። በጣም ወንድ የሚባል ወንድ አይመስለኝም። ምንም የሚያምር የተዋበ በቃ ሁሉም ነገር የተስተካከለ ወንድ ቢመጣ ራሱ ወንድ አይመስለኝም። እዚህ ጋር ብኖርም ራሱ ማለት ነው ቸግሮኝ እንጂ ወንድ በፍጹም መቅረብ አልፈልግም። ግን በቃ ሴቶች ያሉበት ቤት ማግኘት አልቻልኩም። አላቅም፣ እኔ እንጃ ምን አይነት እድል እንዳለኝ አላቅም። ሴቶች ያሉበት ቤት ስፈልግ አላገኘውም። ስራ ጥሩ ስራ አስፈልግም አላገኝም። አላቅም፣ እኔ እንጃ ከምር እኔ እድልም አንዳንዴ ሲያግዝ ጥሩ ነው። ከአንዴ ሁለቴ ከሁለቴ ሶስቴ እንትን ሲል ችግር የለውም፣ መያዙም ይያዝ። ግን እኔ ወይ ቋሚ ስራ ባገኝ ወይም ደግሞ ብር ቢኖረኝ ወይም ደግሞ እሱ ሂዶ ስራ ሰርቶ ስራ ጀምሮ ቢሆን ይሄን ያህል አመት ቆየት አልችልም፣ አልፈልግም ነበረ። ግን እኔ ጊዜ ሄደ፣ እድሜ ሄደ፣ እናቴ ነይ ትለኛለች ሁሌ እመጣለሁ እያልኩ አማልላታለሁ እናቴን። ግን ምኔን ይዤ ነው የሚሄደው? እናቴ ደግሞ እኔን የምረዳት ሆስፒታል ትመላለሳለች። የግል ነው የምትሄደው የምትመረመረው እና የምትለው የመንግስት ሳይሆን የግል ሆስፒታል ነው። ስለዚህ እኔ ማግዛት እዛ ሂጄ ቁጭ ካሉ ወይ ብር የለኝ ወይ እሷንም ላጣ እችላለሁ። እሷ ደግሞ ሳልሞት ነይ ልጄ ወልደሽ ቤት ይዘሽ ለማየት እፈልጋለሁ ትለኛለች። እኔ ደግሞ እሺ እላለሁ። ይህን ሁሉ ነገር አልነገርኳትም። ብነግራት ትታመምብኛለች። ብር የለኝም ብላት ይህን ሁሉ አመት ተቀምጬ በጣም እኔ እንጃ፣ እኔ ይታየኛል ምን እንደምትሆን ማለት ነው። መገመት አያቅትም እንዴት እንደምትሆን ማለት ነው። እኔ ግን እሷን ላለማስከፋት እና ላለማሳመም ስል ብር አለኝ እኮ ምልክልሽን ተጠቀም ይላታለሁ። እሷ ግን ትሳቀቃለች። ስልክም ቢሆን ለእሷ ብዬ ልጄ ብርሽን አጥፋው ትለኛለች። ምን ነው እሷ አጥፍታው ድናለኝ በሆነ ምንም አይመስለኝም። ግን እኔ አለኝ ይላታለሁ። እህቴ ባለፈው ሄዳ ስታየው ቡኬን 5 ሳንቲም የለውም። በጣም ደነገጠች። እኔ ያለኝ ይላቸው ነበር ሁልጊዜ ማለት ነው። እንዴት ነው አለች። በዛ የተነሳ ነው ሁሉንም ነገር የነገርኳት። በቃ ካሁን በኋላ የራስሽን ህይወት ኑሪ አለች። ስራውም ሳስበው ይደክመኛል። በቃ ስራም ማስጠላኝ፣ መተውም ችግር ነው፣ መስራትም አቃተኝ። እኔ እንጃ ወይ ትዳርም አልያዝኩም ወይ ብርም አልያዝኩም፣ ጤናዬም ደግሞ ያን ያህል ነው። አሁን ራሱ ደህና ነበርኩ፣ ግን እየተመለሰብኝ ነው ስኳር። በጣም ህይወቴ ተመሰቃቀለች። ሰው አሁን ያየው ብሄጄ የለኝም ብል እንኳን አመት የቆጠርኩትን እንጂ ብር እንደቆጠርኩ አመት ነው። እኔ ብር ሳይሆን የቆጠርኩት አመት ነው የቆጠርኩ። አንድም ቀን ጥሩ ነገር እኔ እሱን ለማስደሰት ነው። አሁንም ቢሆን ማስከፋትም አልፈለኩም እና እኔ እንጃ በጣም ይከብዳል። እህት ወንድሞች ምን ትሉኛላችሁ? እሱን የራስህን ህይወት ኑር ልበለው? ይሄኛውን እሺ ልበለው ወይስ ሁሎችንም ልተው? ሁሎችንም ትቼ መኖርም በጣም ከባድ ነው። ለምን እዚህ ጋር እስከኖርኩ ድረስ ደግሞ በጣም ይከብዳል። አብሬው ነው የምኖረው። እረፍት ላይ ሴቶች በሌሉበት ሰዓት ከስራ ወጣለሁ፣ ወይም አረ በጣም ከባድ ነው። እኔ እንጂ አላቅም፣ ለመናገር ይከብዳል። እና እኔ እንጃ ይሄኛውን ጓደኛዬ ማሰናበት እፈልጋለሁ፣ ግን ቃል የሚሉት ክብደት አለ።
ቃል የሚሉት ከባድ ነገር አለ። ቃሌን ደግሞ እኔ ፈልጌው ሳይሆን ቃሌን አጥፌ ያለሁ ቃሌን ያጠፍኩት ነገሮች ናቸው እንዳጥፍ ያደረጉ፣ እኔ ፈልጌው አይደለም። እና አሁን በጣም ህይወት ከባድ ሆናብኛለች ለእኔ ማለት ነው። እሱን እንለያይ ለማለት ከብዶኛል። ይሄኛውን እሺ ለማለት አንዴ እሺ አልኩት፣ እሺ ንጋባ አልኩት፣ እየፈራሁ እየተባሁ ማለት ነው። እሺ ስለው ምን አስበሽ ነው አለኝ። ርቄ ለመሄድም ሌላ ሴቶች ጋር እንዳልሄድ ማቀው የለኝም። ይሄን ያህል አመት ራሱ አሁን በውጭ ብሰራም ራሱ ማለት ነው ሰው አያምንም። ከሰው እኔ እንጃ አላቅም። በጣም መጥፎ እድል ነው ሰው አጋጥመኝ። አንዳንድ ሰዎች እኮ ከእህት ቤት ከወንድም ቤት የሚሰሩ ሀበሻዎች ያገኛል፣ ግን የኔ በጣም ይከብዳል። በጣም ልዩ ነው። በቃ አላቅም። አሁን ራሱ ቢኖሩም ራሱ አሁን የምንኖርበት ቤት ሴቶች ቢኖሩም ማለት ነው ደህና ሰው ጥሩ ሰው አላገኝም። ጥሩ ሰው ብዬ የምቀርበው ራሱ ሚስጢሬን አባካኝ ከሀዲ ነው። በቃ በጣም መጥፎ እድል አለኝ። ማምነው አይታመንልኝም። ሴትም ሆነ ወንድ ይክደኛል። ስለዚህ ነገሮችን አማራጭ ወይም ደግሞ ሀሳብ ያቀርቡልኛል ብዬ የማማክራቸውን ሰዎች ሁሉ ሂደው ለልጁ ይነግሩታል። ልጁ መጥቶ ይቆጣኛል። እኔ ሰው አይወጣልኝም። በጣም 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 ከባድ እድል አለኝ። ስለዚህ እኔ እንጃ ውሳኔ ላይ መሆን ከብዶኛል። እኔ እዚህ ጋር ልኖር ወይ ላለሁ ያንኛው ቃል አለ ላለሁ እዛኛው መኖር ደግሞ አልችልም። ለምን አንዴ እሱ ቅር ብሎታል። ሌላ ሰው እንዳላገባ ነው እንጂ እሱ እንደማያገባኝ አውቃለሁ። ግን እሱ አሁን እልክ ነው። በቃ እልህ ይዞታል። እዛ ሁና ከኔ ውጭ ሌላ ህይወት መምራት የለባትም። ትምጣና አገሯ የማላቀውን ሰው ታግባ ነው አሁን ሀሳቡ ማለት ነው። እና አሁን በጣም ብዙም አይደለም ኦንላይን እንተያያለን። ኦንላይን ባየሁት ቁጥር አካላት ያልቃል፣ ኪሎ ይቀንሳል። እኔ እያደርኩ እየቀነስኩ ሄዳለሁ። በቃ ሀሳብ ጭንቀቱ በጣም ሊገለኝ ነው። በቃ እንደገና ደግሞ በሃይማኖታችን ደግሞ የማይፈቅደው ነገር ነው። እኔ ወደ ፈጣሪ የጸዳ ብዬ መቅረብ ፈልጋለሁ፣ ግን እዚህኛው እሺ ብዬ ጨርሽ እንዳልገባ የዛኛው ሀቅ የዛኛው ቃል አለብኝ ማለት ነው። ትቼው እኖራለሁ ብል ደግሞ ትመቶ የማይችል ሰው ነው ያለውበት ሰው ማለት ነው። ርቄ እንዳልሄድም ሄጄ ተመለስኩ። ብሄድም አይደለም መሄጃ ብር እኔ እንጃ በጣም ይከብዳል። የሚያበድረኝ ሰውም አላገኝም። ስራም ደግሞ እንደ ማንኛውም ሰው ሰርቼ ጠንክሬ የምሰራበት ስራ አያጋጥመኝም። ስለዚህ በጣም ከብዶኛል። እህት ወንድሞች ምን ትመክሩኛላችሁ? በጣም በጣም ይከብዳል። እኔ ለራሴ ከብዶኛል። እናንተስ ምን ትላላችሁ? ወይ እህት ወንድሞች ምን ትመክሩኛላችሁ? ምን አድርጊ ትሉኛላችሁ? እናንተው ፍረዱት። ሰው አውቃለሁ፣ ብዙ ሰዎች የሚሳድቡ ሰዎች አሉ። ለምን የሆነ ችግር ሲገጥም በጣም አንዳንድ ሰዎች እቺ እኮ ባለዬ ናት፣ እቺ መጥፎ ናት ይላል። ላ እኔ አውቃለሁ። በፊት የሚገርመው ነገር የሆነ ፌስቡክ ላይ እያየው የሆነ የጅዳ ልጅ ነው እና ልጅቷን ራቁቷን አድርጎ ካሜራ ከፍቶባታል። ለምን ከወንድ ጋር አገኘኋት ብሎ ማለት ነው። የዚህ ሀገር ሰው ወንድ ደግሞ አንድ ሰው የኔ ብለህ የምትቀርበው ሰው ከሌለህ ለችግር ብለህ የምትቀርበው ሰው ሌላ ሰው ማለት ነው። አንተ የምትፈልገው መንገድ ሌላ፣ እነሱ የሚፈልጉት መንገድ ሌላ ነው። በቃ ይሄ ነው ችግሩ ማለት ነው። እና አሁን ዘመዷ ነው አሉ እና ዘመዷ ቢሆንም ራሱ ከወንድ ጋር አግኝቻት ነው ብሎ በቪዲዮ ቀርጾ ራቁቷን አድርጎ አላህን አትፈራም ትለዋለች። ለምን እሷ ያህ ልጅ እንግዲህ ለሆነ ችግር ቸግሯት ያን ችግር እንትን ለማለት ብላ ተጠግተው ሊሆን ይችላል፣ ወይም ደግሞ እሷን ለማሰደብ ያደረገው ነገር ሊሆን ይችላል። ስለዚህ አንዳንድ ሰዎች በአረብ ሀገር ሴት ልጅ አትሳደቡ፣ አትፍረዱ። አትፍረድ ይፈረድብሃል ይባላል። ሰው ቸግሮት ነው እንጂ ማለት ነው።
የወንድ ሱስ ኑሮበት አይደለም አረብ ሀገር ሄዶ ጠፍቶ የሚኖረው ማለት ነው። አንዳንድ ሰዎች የጠፋችው እኮ ለወንድ ነው የሚለው አሉ። ግን ብትጠፋም ደግሞ ሌላ ሰው ጋር ለመኖር ደግሞ በጣም ከባድ ነው። የማትፈልገው ሰው ጋር አስፋልት ላይ ከመውደቅ ስትል ብዙ ነገሮች አሉ። በጣም ከባድ የሚሆን ነገር በጣም የሚባል ነገር አለ። ስለዚህ አንዳንድ ሰዎች የሚሳደቡ አሉ። ሰው አማራጭ ሆኖ የሚይዘው ነገር ነው እንደገና ተቀይሶ ሌላ ነገር ሆኖ የሚመጣበት እንጂ ማለት ነው። ሰው መጥፎ ነገር ሰራለሁ ብሎ በፍጹም አስቦም አልሞም አይገባበትም ወደ አንድ ነገር ሲገባ ማለት ነው። እኔ አሁን ሀሳቤ ምንድን ነው የነበረ ልጁን አግኝቼ አብረን ተጋብተን ለመኖር ነው በቃ። ግን አይደለም መጋባት በአካል እንኳን ማየት አልቻልኩም፣ እንደዛ እየወደድኩት እንደዛ እያፈቀርኩት ማለት ነው። እኔ እንጃ እሱን እንደዛ አድርጌ ወድጄ ናፍቅሬው አላቅም። ሌላ ወንድም እንደሱ በጣም ሰፍ ብዬ ራሴን ጥዬና አውርጄ አፍቅሬም ወድጄም አላቅም። ግን የማይሆን ነገር አይሆንም። አላህ ካላለ አንተ መቶ ጊዜ ብትደክም አይሆንም። አሁን ደግሞ ሀገር ቤት ቢገባም ችግር የለውም ሀገር ቤት ሂደን እንጋባለን ስል የኔ እድል በጣም አስቸጋሪ ነው። ስራዎችም በቃ ነገሮች በሙሉ ቃሌ እንድጠብቅ አላደረጉኝም። ነገሮችን ችዬ ወደ እሱ እንትን እንድል አላደረጉኝም። በጣም ከባድ ነው። እህት ወንድሞቼ እኔ እንጃ አላቅም ምን እንደምላችሁ። ምን ትሉኛላችሁ? ምን ትመክሩኛላችሁ? ከሁለቶች ዘርቄ ልኑር ወይ ወይስ ይሄኛውን ላግባ? ያኛውንስ ምን ላድርገው? ያንኛው እንኳን እንደማንኳኋን አውቃለሁ፣ ግን በግፋቱ ከበደኝ። ሰዎች ምን ይላሉ? ብትገፊውም ደክመሽለታል፣ ግፍ አይደርስብሽም ይሉኛል። እኔ ፈራሁኝ። እድሜ ዝም ብሎ ሄደ፣ ጉልበቴ ዝም ብሎ ደከመ። በጣም ደከመኝ። እኔ እንጂ አላቅም ምን እንደምል ማለት ነው። በጣም ከምለው በላይ ማለት ነው። አላቅም ከባድ ነው መቼም። እና ቤተሰቦቹ ራሱ ተደዋውለን ተነጋግረን መጣለሁ እያልኳቸው መቼ ትመጫለች ምናምን ይሉኛል። እና አሁን እስኪ እንግዲህ ብዙም አላረዝምባችሁም። ምን ትላላችሁ እህት ወንድሞችን? ምን ሆነች ኖሬ ትሉኝ ያላችሁ? እኔ ደከመኝ ስራ መስራት ማስጠላ፣ ስራ በጥርሴ ዙሯል። በቃ በጣም አስጠልቶኛል። የስራ ፍላጎቴ በጣም ነው የወረደ፣ በጣም ነው የሞተብኝ። በቃ አላቅም እንዳልገባ ብር የለም እንዳልሰራ ደክሞኛል። ነገሮች በጣም ተወሳስበውብኛል እና እስኪ ምን ትሉኛላችሁ?